በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት እንዲሁም የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ እግዚአብሔር አምላካችን በቤተ ክርስቲያን ላይ በየጊዜው የሚደርሰውን ፈተና በማስቻል ለዚህ ሲኖዶሳዊ ምልአተ ጉባኤ እንኳን በሰላም አደረሰን። አስተበቋ ክሙ አሃዊነ በስሙ ለእግዚእነ ኢየሱስ ክርስቶስ ከመትበሉ ኩል ክሙ አሃደ ቃለ ወአሃደ ነገረ ወትኩኑ ፍጹማነ ወኢትትፋለጡ ወሃልዉ በአሃዱ ምክር ወበአሃዱ ልብ። ወንድሞች ሆይ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይኖር በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1። ቅዱስ ጳውሎስ ይህንን መልእክት ለቆሮንቶስ ሰዎች ለመጻፍ ሲያስብ አንድ አብይ ምክንያት እንዳለው ከመልእክቱ ይዘት መረዳት ይቻላል። የቆሮንቶስ ክርስቲያኖች አንድነትንና ሰላምን፣ ፍቅርንና መተባበርን ከምትሰብከው ወንጌለ መንግሥተ እግዚአብሔር ወጥተው ብዙ ርቀት ሂደዋል። አንድነቱ፣ ኅብረቱ፣ መረዳዳቱ፣ መተጋገዙና መተባበሩ ከመካከላቸው ጠፍተዋል። ሌላው ቀርቶ ቅዱስ ቁርባንን ለመቀበል በሚሰበሰቡበት ጊዜ እንኳ የሀብታምና የድሃ የሚል ክፍፍል ተፈጥሮ ቤተ ክርስቲያኗን አደጋ ላይ ጥለዋል። ቅዱስ ጳውሎስ ይህንንና ይህን የመሳሰለውን ፈተና በቆሮንቶስ ቤተ ክርስቲያን ስር እየሰደደ መምጣቱን በእጅጉ አሳስቦታል። ይህ የሰላምና የአንድነት ጠንቅ የሆነው የመለያየት አዝማሚያ በጣም ሰፍቶ ቤተ ክርስቲያንን ከማፍረሱ በፊት በትምህርት በምክርና በተግሳጽ ማረም እንዳለበት ቅዱስ ጳውሎስ ተገንዝበዋል። እሱ ራሱ በአካል በመካከላቸው ተገኝቶ ሊያስተካክላቸው ፈቃደኛ ነበረ። ነገር ግን እሱ በዚህ ጊዜ በሮም ውስጥ እስር ቤት ላይ ስለነበረ አልቻለም። የነበረው አማራጭ በመጽሐፍ ወይም በጽሑፍ ማስተማርና መምከር ነውና ይህንን መልእክት ጽፎላቸዋል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለ ዘላቂው የቤተ ክርስቲያን ፈተና ሲነግረን ወበዓለም እሰ ሀለወክሙ ትርከቡ ሕማመ፣ በዓለም ሳላችሁ መከራ አለባችሁ እንዳለው ቤተ ክርስቲያን ከፈተና ተለይታ አታውቅም። ፈተናውም ከተወሰነ አቅጣጫ ብቻ የሚመጣ ሳይሆን ከብዙ አቅጣጫ ይከባታል። የቤተ ክርስቲያን መከራ ከውጭ ብቻም አይደለም፣ ከውስጥም ጭምር እንጂ። ከባዕድ ብቻም አይደለም፣ ከወዳጅም ጭምር እንጂ። የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው።
ባዕዳውያን አይሁድ ጌታችን ኢየሱስን ይዘው የገደሉት የውስጥ ሰው በሆነው ይሁዳ በተሰጣቸው ምልክት ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደ ተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግቷል። በምትኩም ፍቅረ ሲመትና ፍቅረ ነዋይ ነክሷል። መለያየትና መነቃቀፍ እየሰፋ መጥቷል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግጓል። ድርጊቱም በበጎቻችን ዘንድ የነበረንን ተአማኒነትና ተደማጭነት ሊቀንሱብን እየተንደረደሩ ነው። እነዚህን የመሳሰሉ ክስተቶች በውስጣችን ስር እየሰደዱ በሄዱ ቁጥር ጉዳትን እያስከተሉ ነው። ሰዎች ከክርስቲያናዊ ቀኖና እና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው። እሽቅድድሙ በዚህ ዙሪያ አይሏል። በአጠቃላይ የቆሮንቶስ ክርስቲያኖችን የፈተነ መለያየት በቤተ ክርስቲያናችንም ብቅ ጥልቅ እያለ እየፈተነን ነው። የፈተናው መንስኤ ውጫዊ ሳንካ ሳይጠፋበት የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም። በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቀዋል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በዚህ በሀብተ መንፈስ ቅዱስ ወልደን፣ በሀብተ ክህነት ሹመን፣ በማዕርገ ምንኩስና አልቀን፣ በቤተ ክርስቲያን ኃላፊነት ያስቀመጥናቸው ሰዎች በውኑ እርስ በርሷ የምትለያይ ቤት ወዘተ የሚለውን አምላካዊ አስተምህሮ እንዴት ዘነጉት? ወይስ ድሮውንም ሳያውቁት ነው ኃላፊነቱ የተሰጣቸው? ወይስ ደግሞ ሆን ብለው ቃሉን ቸል ብለውታል? ሁሉም ውሉደ ክህነት ለዚህ መልስ መስጠት ይጠበቅባቸዋል። በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያደሳም። ችግር ቢኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹህ መሆን አይቻልም። ሁሉም ጓዳው
ቢፈተሽ ከዚህ የተለየ ነገር አይገኝም። አንድነትንና ሰላምን ግቡ ያደረገ ግምገማን መገምገም መወያየት እና መመካከር ህግና ስርዓትን ማእከል አድርጎ መስራት ተመራጭ መፍትሄ ነው። እንደሚታወቀው ባለፉት አመታት አስከፊ በደል ተፈጽሟል። አሁንም አልቆመም። ይሁን እንጂ በደል ዛሬ ብቻ የተጀመረ አድርገን አናስብ። ይብዛም ይነስ በደል ፊትም ነበረ፣ ዛሬም አለ፣ ነገም የተለየ ነገር ይሆናል ተብሎ አይታሰብም። በደልን በካሳና በእርቅ በይቅርታና በምህረት መዝጋት ተመሳሳይ በደል እንዳይደርስም አስተማማኝ የሆነ ተቋማዊ ስርዓትን ማበጀት መልካም ፈሊጥ ነው። በደልንና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል። ጽዋን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የማህበረሰባችን ችግር በቤተ ክርስቲያን ብቻ የተወሰነ አይደለም። በሀገር ደረጃ እየቀጠለ ያለው አለመግባባትም ለጠቅላላ ማህበረሰባችን ፈተና ከሆነ ውሎ አድሯል። የቤተ ክርስቲያናችን ፈተና ምንጭ ከሆኑትም አንዱና እድል ሰጩ ይህ ሀገራዊ አለመግባባት ነው። በዚህ አለመግባባት ምክንያት ገዳማውያን መነኮሳት፣ መምህራን፣ ካህናት፣ ምእመናን፣ አብያተ ክርስቲያናት ከባድ ጉዳት ደርሶባቸዋል። በዚህ በሰላም ወጥቶ መግባትም አጠራጣሪ ሆነዋል። ይህንን ችግር ለመፍታት የሚደረግ ጥረትም ጎልቶ አይታይም። በመሆኑም ይህ ክስተት እውን ኢትዮጵያውያን የራሳችንን ችግር በራሳችን መፍታት የማንችል ሰዎች ነን ወይ? ለእኛስ ከኛ የበለጠ ማን ይመጣልናል የሚለውን ጥያቄ ልናነሳ ግድ ነው። ስለዚህ ለሀገር ሕልውናና ድህነት የሚበጅ ነገር እንዲመጣ ቤተ ክርስቲያን ባላት ሃይማኖታዊና ሰብአዊ ኃላፊነት ጠንክራ መስራት ይጠበቅበታል። ከዚህ በተረፈ ይህ አብይ ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎቹን እንዲያስተላልፍ በዚህ አጋጣሚ ለማሳሰብ እንወዳለን። በመጨረሻም ዓመታዊው የረክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት በእግዚአብሔር ፈቃድ የተጀመረ መሆኑን በመንፈስ ቅዱስ ስም እናበስራለን። መልካም ጉባኤ ያድርግልን። እግዚአብሔር አምላካችን ኢትዮጵያንና ሕዝቦችዋን ይባርክ። ወስብሐት ለእግዚአብሔር፣ አሜን። ግንቦት 21 ቀን 2016 ዓ.ም አዲስ አበባ ኢትዮጵያ።